مارتي እንደምን አደርሽ? እንደምን አደርሽ? ዘገየው አይደል? እንኳን ደህና መጣሽ። አስተባብኩሽ ይቅርታ። አይ ገና መግባቴ ነው። ሰላም ነው? እግዚአብሔር ይመስገን። ይካለሽ። ስራ ላይ ነሽ? አዎ፣ ቀለም ገዝቼ ገና መግባቴ። እማግዝሽ ነገር ካለ ይኖራል? ትንሽ ትቀበያለሽ? የሴትና እሺ። ግራ የለውም ይባላል፣ የሴትና ቄስ ይባላል። እንዳላበላሽብሽ ደግሞ። አዎ፣ ቀስ ብለሽ መስሱ። ያው አይደረብም አንዴ ተቀባ ነው አይደል? ትንሽ ቀለም አስነካሁና ሳሊ ቡና ይወጣኝ ማለት ጥሩ ነው። ሸያያዝሽ መጋፋት እንዳይሆንብኝ ትንሽ አረፈድኩ አይደል? ያው ትንሽ በቃ ይህን ጨርሻለኝ። እሺ እሺ፣ ማርቴ ይቺ ትንሽ ትድረቅና አይ ትድረቅና ይዘናት እንገባለን።
እንግዲህ ስቱዲዮ እቺን ተመስላለች። በጣም ነው የሚያምረው። አብዛኞቹ ቅዱሳት ስላት ግን አልተጠናቀቁም አይደል? አዎ። እንደዚህ ያሉት እንዳለ ቅዱሳት ስላት ገና በጅምር ላይ ያሉ ናቸው። ያለቀ ስዕል የለም። ገና የመጀመሪያ ንድፍ ላይ ነው ያሉት። እዚህ ጋር ከጀርባሽም እና አዎ እቺኛው ብቻ የመቤታችን ስዕል አልቃለች። ለጸሎት ቤታቸው የተሰራ ነው። ያው ቅዱሳን ስላት ለዋና አላማቸው ለጸሎት አይደል እንደጠቀመባቸው በቤታችንም ጸሎት አገልግሎት እንዲሁም ለቤተ መቅደስ። እዚህ ጋር የምናየው ደግሞ ለቤተ መቅደስ ቅኔ ማህሌት ላይ የሚሰቀል ስዕል ነው። የእመቤታችን ቅድስት ድንግል ማርያም ያው ቅዱስ ጊዮርጊስና እመቤታችን ብዙ ታሪክ አላቸው አንድ ላይና እሱን ለማካተት ታስቦ የተሰራ ነው። እንዲሁም ቅዱስ ያሬድ አለ። በዚህ ጋር ደግሞ የምናየው የቅድስት ስላሴ ስዕል ነው። ይሄ ለቤተ መቅደስ ነው። ከስር ያሉትም ስዕሎች እንዳለ ያው ቤተ መቅደስ ላይ እንዳያቀማመጣቸው የሚለጠፍ ነው። ሳይዛቸው በጣም ትልልቅ ነው። ስንት በስንት ነው አሁን ይሄኛው የቅድስት ስላሴ ስዕል? የቅድስት ስላሴ ሜትር ከ20 በ3 ሜትር ከ22 ነው። ይሄ ራስሽ ነሽ እነዚህን የምታስተካክያቸው? ሸራ ይሄንን አቡጀዲውን የመወጠሩን ስራ እንዲሁም ደግሞ ቀለም የመስራቱን ስራ ብቻሽን ነው የምትሰሪው? አዎ፣ ትልልቅ ሲሆኑ አንዳንድ ልጆች መጥተው ያግዙኛል። ግን በበለጠ ራሴ ነኝ እንጨቱን ገዝቼ እዚሁ ቆርጬ አዘጋጀዋለሁ። ጨርቁም ያው የሚሸጥበት ቦታ አለ፣ መርዶፋ ይባላል ለስዕል የምንጠቀመው ጨርቅ። እሱን ጨርቅ ገዝቼ እዚሁ ይወጠራል። ቅድም ስገቢ እንዳየሽው ግራውንድ ኮላና ነጭ ቀለም ይቀባል። ከዛ ወደ ንድፍ ነው የሚሄደው። እሺ ማለት ያረፍ ብለን ደግሞ ነው ጉዳያችን ነው። የተከበራችሁ የወጣቶች ገጽ መርሃ ግብራችን ተመልካቾች፣ የምገኘው በሰዓሊት ማርታ ኃይሉ ቤት ነው። እንደምትመለከቱት የምንገኘውም በስዕል ስቱዲዮዋ ውስጥ ነው። እንግዲህ ስዕላትን ስትስል የምታደርጋቸውን ቅድመ ጥንቃቄዎች፣ ህይወቷ ምን እንደሚመስል ከእሷ የምንማረው ብዙ ጉዳይ ይኖራል ብለን ተስፋ እናደርጋለን። ከእሷ ጋር የምናደርገውን ቆይታ ተጋበዙልን። መልካም ጊዜ። እጅግ በጣም አድርጌ ነው የማመሰግነው። ግን ልብስ ሳትቀይሪ ነው ቀጥታ ቁጭ በይ ብዬ ያስኩሽ እና ልብስ መቀየር የሚያስፈልግሽ ከሆነ ደርሰሽ ነኝ። አይ ችግር የለም። በዚህ ወደ ስራ ስለሆነ የምገባው ነው አይደል? ቀደም ሲል እንግዲህ አባቶቻችን ቅዱሳት ስዕላትን ሲስሉ ስዕላትን ከመሳላቸው በፊት ሱባኤ ይገባሉ። ከሱባኤ መልስ ነው ቅዱሳት ስዕላትን የሚስሉልን እና እንደው ያንቺ አጠቃላይ ቅድመ ዝግጅትሽ፣ መንፈሳዊ ቅድመ ዝግጅትሽ ስዕላቱን ከመሳልሽ በፊት እንግዲህ እንደነገርሽኝ አብዛኞቹ የቤተ መቅደስ ስዕላት ናቸው እና እነዚህን ከመሳልሽ በፊት ቀድመሽ የምታደርጊያቸው ቅድመ ዝግጅቶች ምን ይመስላሉ? ያው የምንሰራቸው ስራዎች መንፈሳዊ እንደመሆናቸው የተወሰነ መንፈሳዊነት ያስፈልጋል እና እንደ ህግ ያው ቅዱሳን ስዕላት ስንሰራ የተቀመጡልን ህጎች አሉ። እንደፈለግን መስራት አንችልም። ከነዛ ህጎች መካከል ዋነኛው ጸሎት ነው። ከዚያ ከመስራቴ በፊት እንደ ማንኛውም ክርስቲያን ጸሎት አደርጋለሁ። ከዛ በተጨማሪ የምሰራውን ቅዱስ ወይም ደግሞ የምሰራውን ስዕል ገድላቸውን ወይም ድርሳን እንደዚህ መጽሐፍት ታምረ ማርያም ላይ ከሆነ ታምረ ማርያም ያሉትን መጽሐፋቸውን አነባለሁ፣ አባቶች እጠይቃለሁ። ስዕላቱን ከመሳልሽ በፊት እንደነገርሽኝ የምታደርጊያቸው ቅድመ ዝግጅቶች አንድም ፈተና ይሆናሉ አደለ? ከጊዜ አጠቃቀም አንጻር እነዛን ነገሮች ቶሎ የማድረሱ ነገር ይፈትናል። በተቃራኒው ዓለማዊ ስዕላት ደግሞ ቶሎ የመድረስ እድልም አላቸው። የገቢ ምንጭነታቸውም በዛው ልክ ነው እና ብዙ ወጣቶች ያው የገቢ ምንጭ ላይ ነው ትኩረት የሚያደርጉት ተብሎ ይታሰባል። አንቺ ደግሞ እዛኛው ጋር የለሽም፣ እንደውም ትኩረት ሰጥተሽ ሙሉ ጊዜሽን መንፈሳዊ ስዕላት ላይ ነው እያሳለፍሻለሽ እና እንዴት ልትወስኝ ይቻልሽ? ያው ቅዱሳን ስዕላትን የምንሰራው ዋና ዓላማው ለገንዘብ ብቻ አይደለም፣ መንፈሳዊ ነገር ነው። እንዲሁም ደግሞ ታሪክ ነው። ቅዱሳን ስዕላት የበፊት አባቶቻችን ከመቶ ዓመት በፊት ከሀምሳ ዓመት በፊት የሰሩት ለእኛ እንደመጣ ሁሉ እኛ የምንሰራው እኔ የምሰራው ያው ለቀጣይ ትውልድ ለማስተላለፍ በደንብ ታሪክን የዘመናችንንም በደንብ ለማሳየት ያው ገንዘብ ሰው ስትሆኚ ግዴታ ያስፈልጋል ለመኖሪያም እንደሆነ። ስለዚህ ዋና ዓላማው ግን ገንዘቡ ሳይሆን መንፈሳዊ ነገሩ ላይ ስለሆነ ነው ወደ ቅዱሳን ስዕላት አብዛኛውን ያተኮርኩትኝ። እጅ የተወሰነ የዓለማዊ ስዕሎችንም እሞካከራለሁ፣ ግን አብዛኛውን ትኩረት ሰጥቼ የምሰራው እዚኛው ላይ ነው። ከጊዜም አንጻር እዛ ላይ ከማጠፋው ጊዜ ይልቅ ወደዚህ የምሰጠው ነገር ይበልጥብኛል። እኔ ለዛ ነው ሞክረሹ ነበር። ግን ዓለማውያን ስዕሎችን የመሳል እንዲሁም ደግሞ አውደ ርዕይ ላይ ስራዎችን የማቅረቡን
ስራ ጀምርሽ ነበር? እየተወሰነ ብዙም ሳይሆን ገነተ ጽጌ ስነስል ክፍል አለ ቅዱስ ጊዮርጊስ ማለት ነው አራዳ እና እዛ ላይ የካቲት 23 ያዷ ክብራ በዓል ላይ እንደዚህ ከቅዱሳን ሰላት ወጣ ያሉ ሰላትን እንሞክራለን እንሰራለን እየተወሰነ እና በሱ ላይ ተወሰንቶን እንሞክራለን እንዲሁም ደግሞ የጳጳሳትን ፎቶ እናም እንደዚህ የአባቶችን ፎቶ እየተወሰነ እንደዛ እንሞክራለን የሰንበት ትምህርት ቤት መምህርሽን ስለሻቸው ነበር አዎ እሱን ስዕል በጣም ብዙዎች ናቸው አይደለ ሲያደንቁት የነበረው ቀኝ ጌታ ጌትዬ ተክለ ጻድቅ እጅግ በጣም እናከብራቸው የሰንበት ቤታችን የረጅም ጊዜ መምህራችን ናቸው እና ያለፈው ዓመት ይመስለኛል የዓመት ክብረ በዓላችን ላይ ለማመስገን እሳቸውን ሰንበት ትምህርት ቤቱ እንድሰራ ፈልገው ሰርቼ ሰጥቻቸው ነበር ምን ተሰማቸው ወይ በጣም ነበር ደስ ያላቸው በጣም አንቺስ እኔም በጣም ነበር ደስ ያለኝ የሆነ ስዕል የሚታይ ነገር አይደል ደስ ይላል በጣም ተሰርቶ ስታዩ እንደው ስዕልን የጀመርሽበት አጋጣሚ ተስተውሻልሽ ማለት ያው እኔ ትንሽ ግር ይላል የስዕል አጀማመሪ ከልጅነቴ ምናምን አይደለም ስዕል የጀመርኩት አሁን ቅዱሳን ስላት እንኳን በደንብ መስራት ከጀመርኩ 2 አመት 3 አመት ቢሆነኝ ነው ገና ቅርብ ጊዜ ነው በጣም 12 ከጨረስኩ በኋላ ነው አጋጣሚ በሰንበት ቤታችን የስዕል እድል ይመጣል እና እኔ ደግሞ ዝም ብዬ ለምን ሞክረው እስኪ ልሂድ በቃ ብዬ አቢሲኒያ ስነ ጥበብ ትምህርት ቤት ትንሽ ጊዜ ተማርኩኝ 6 ወር አካባቢ ከዛ በኋላ ነው ወደ ስዕል የገባሁት እንጂ የበፊት የነበረ ነገር አይደለም በቤተ ክርስቲያናችን አስተምሮ ሴት ልጅ የወራዋ የምታይበት እድሜ ላይ ደርሰሻልና እንግዲህ ቅዱሳት ስዕላትን በምትሲበት ጊዜ የምትወስጃቸው ቅድመ ዝግጅቶች እንዳሉ ሆኖ ምንድነው የምታደርጊው ያ ርኩሰት ሆነ አይደለም ነገር ግን ለቅዱሳኑ ክብር ከመስጠት አንፃር ከምንሰራው ነገር የተወሰነ ቢያንስ እስከሚያቆም ድረስ 3 4 ቀናን ሌላ ስራዎችን በመስራት አሳልፋለሁ ከነዛ ማከለ ለምሳሌ ቅድም እንዳልቻቸው ሌላ እንደዚህ የህፃናት መጻፎችን እንዲሁም ደግሞ ድሮይንጎችን ስኪላችንን ማሳደግ አለብን ሁሌም ቢሆን ቅዱሳን ስላት ሪያሊስቲክ ተደርጎ አይሰሩም ሲባል ሳአሊ ወይም ቅዱሳን ስላት ሳአሊ ስለማይችል ሳይሆን ቤተክርስቲያን ስለማትፈቅድ ነው ስለዚህ ስኪላችንን ማዳበር አለብን ባለውና በዛች ሰዓት ላይ ሌሎች ማረግ ያሉብኝን ነገሮች አረጋለሁ እንጨት መግዛት ካለብኝ እንጨት ገዛለሁ በዛ መልኩ አሳልፋል ከዚህ በተጨማሪ ደግሞ የበገና ተማሪም ነበርሽ አንድ ወቅት ላይ አሁን በገና ተደረድራለሽ አይደለ ማርቴ ሞከቀለው ስለዚህ እስኪ ለተመልካቾቻችን አንድ የበገና ዝማሪ ዘምሪላችሁ እሺ እጄ ልምጣ በገና እሺ Yeah.
የክብርን ጌታ ተሸክማ ውርደት ለብሰች እንደ ሸማ የሀብቱን ጌታ በጀርባ አዝላ ሰው ተዘከራ ተቸግራ አዝላ ወረደች ወደ ግብፅ አዝላ ወረደች ወደ ግብፅ ስደተኛዋ የአምላክ እናት የዓለም ልርሷ መይ ተገባት በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያቶ ጌታ ሲወለድ የምስራች በረት ሰጠችው ዓለም ታካች አዝላ ወረደች ወደ ግብፅ አዝላ ወረደች ወደ ግብፅ ስደተኛዋ የአምላክ እናት የዓለም ልርሷ መይ ተገባት ግና መላእክት በሰማያት ሃሌሉያሎ በፍርሃት ወልድን በአብ ቀኝ ከላይ አይተው ደግሞም ከምድር ከድንግል ክንድ በላዩ ሳይጎል ተመልክተው ከላዩ ሳይጎል ተመልክተው አዝላ ወረደች ወደ ግብፅ አዝላ ወረደች ወደ ግብፅ ስደተኛዋ የአምላክ እናት የዓለም ልርሷ መይ ተገባት መጀመሪያ የሳልሽ የማነት ስዕል? ያው መጀመሪያ ስዕል ስገባ ለቅዱስ ጊዮርጊስ ስለተስዬ ነበረ። ለምን? መጀመሪያ ስዕል ካስቻልክኝ ያንተን ስዕል ሰርች አስገባለሁ ብዬ ነው። ግን ወደ ስዕሉ የገባሽበት አጋጣሚ ምን ነበረ? ያው አንዳንዴ እኛ ካሰብነው ይልቅ እግዚአብሔር ለእኛ ያሰበልን ነገር ይበልጣል። ሁሌም ቢሆን የኔ እንዴት ነው የሆነው አጋጣሚ ትዊልቭ ላይ እስከ 12 እስከ መማር ድረስ ጭራሽ የስዕል ሀሳብ ኖሮኝም አያውቅም። ያው ዝም ብሎ እንደ ማንኛውም ሰው ተወጃለሽ ከማድነቅ ውጭ የለም። እና እኛ ገነተ ጽጌ ስነ ስዕል ክፍል ነበረን። እዛም መምህራችን አሌክሳንደር ይባል የእኛ ቆንጆ ሰዓሊ አለ፣ በጣም ጎበዝ እና ሲሰራ ያው ነበር። ዝም ብዬ ሳልፍ ምናምን አንተ ሰውዬ ስዕል ታስተምረኛል ዝም ብለሽ ምትይዋለ፣ እንደዛ እያልኩ ነበር ማልፈው እንጂ ጭራሽ ምንም ሀሳብ አልነበረኝም። እና አጋጣሚ 12 ላይ ውጤት አልመጣም። 12 ላይ ማለት እንግዲህ ጥሩ የደረጃ ተማሪ ነበርኩ። ምንም ጭራሽ አይጠበቅም ነበር፣ ውጤቱንም አልጠበቅኩም። በቃ ይመጣል ሁላ። አርክቴክቸር መግባት ፈልግ ነበር። ሰመር ላይ ፕሪ አርክቴክቸር ተማርኩኝ። በቃ በእርግጠኝነት ይመጣል በቃ እገባለሁ ብዬ ማለት ነው። እና በቃ ዩኒቨርሲቲ ሄዳለሁ፣ እዛ ሄጄ ወይ አርክ ወይ ነገር ተምሬ ይመጣለሁ ነበር ሀሳቤ። ከዛ ውጤቱ ጥሩ አልመጣም። ያውም ጥሩ ሳይመጣ ደግሞ እንደ ማንኛውም የዛኔ እዚህ ለዲግሪ ምናምን ትገቢ ነበር። እንደዛ ሁላ አይደለም የመጣው፣ በጣም ዝቅተኛ እና በጣም በቃ ተስፋ ቆርጬ ነበር። በጣም ከባድ ነበረ። እና ስጸልይ ራሱ የዛኔ በቃ አምላኬ ባይጠቅመኝም አሳልፈኝ እና ሄጄ ልማር ነበር ምለው። በቃ ባይጠቅመኝም ስጠኝ። ግን ያው እኛ ባልነው አይደለም እግዚአብሔር ያሰበው ነው የሚሰጠን። አዎ። እና እንደዛ ሲሆን በዛ መሀል እኛ ጋር የስዕል እድል ይመጣል። አቢሲኒያ ውጤት ከቀረብሽ በኋላ ውጤት ቀረ። በቃ እዚህ ዝም ብዬ ለዲፕሎማ ገባሁኝ። አድማስ ብዙ ምንትን አልነበረም። አስቢ፣ በጣም ከባድ ነው። ጥሩ ተማሪ ሆነሽ ሞክረሽ ምን ብለሽ ሳይመጣ ሲቀር እታች ተመልሰሽ ወደ ታች ማለት ነው። እና በጣም ከባድ ነበረ ያ ጊዜ በጣም
ከዛ ስዕሉድል ሲመጣ ኦሬዲ ትምርቱም እዚ ዲፕሎማ ነው ምንም ሚከብድም ነገር አይደለም ስለዚህ በቃ ለምን ስዕሉን አልሰራም ብዬ ለጊዜ ማሳለፍ ፍላጎቱ ሳይኖርሽ ማለት ነው በቃ ጊዜንም በዛ እንተላላለው ብዬ አቢሲኒያ ገባሁኝ የስነጥበብ ትምርት ቤት ደም በዚህ አጋጣሚ ሷን በጣም ላመሰግናት ፈልጋለሁ አሁንም ድረስ ለሰንበት ቤታችን በነጻ ሁለት ሁለት ልጆችን እየወሰደች ታስተምርልናለች እና እዛ ገባሁኝ በአመቱ ፕራይቬት ተፈተንኩኝ በጣም በቆንጆ ውጤት አለፍኩኝ ከዛ ለዲግሪ ገባሁኝ ቅድስተ ማርያም ወደ ዩኒቨርሲቲ መሄድ አልፈለኩኝም ከተፈተንኩ በኋላ ምክንያቱም ስዕሉም እዚህ ጋር ጀምሬያለሁ ስለ ጀመርሽው አዎ የሀገራችንም የነበረው ሁኔታም ጥሩ አልነበረም በቃ ዩኒቨርሲቲ አልሄድም ብዬ እዚሁ ለዲግሪ ገባሁኝ ቅድስተ ማርያም ዩኒቨርሲቲ ከዛ ስዕሉንም ቀጠልኩኝ ማለት ነው ዛ አቢሲኒያ 6 ወር መሰረታዊ ቤዚክ ድሮይንግ የሚባሉትን ከተማርኩ በኋላ ትንሽ አልተመቸኝም ከዚህኛው ክላስ ጋር ቅድስተ ማርያም ጀመርኩኝ እናምና አቋረጥኩትኝ እሱን ከዛ በኋላ በቃ ቤቴ ነው መስራት የጀመርኩት ቅዱስ ጊዮርጊስም ስዕል ክፍል ገባሁኝ እንደገባሁ እንደውም ብዙ ነው የመማር እድል አላጋጠመኝም ወደ ማስተማሩ ነው የገባሁት ማለት ይቻላል ከተማሮቹ ጋር ላይ የተማርሽ ምታስተምሩ ያው ትምህርት ሲባል ሙሉ ለሙሉ አንቻለም ሰጩ ከነሱም ብዙ ምትወስጁ ነገር አለ እና በዚህ አጋጣሚ ነው የገባሁት ያው እግዚአብሔር ውጤቱንም አልነሳኝም ካለፈ በኋላ አንድ አመቷን እንግዲህ ወደ ስዕል ያስገባኝ ነው የዛኔ ተበላሽቶ ነው ስለዚህ ያላየሽውን ፍላጎትሽን እንድታይ አጋጣሚ የተከፈተበት ሁኔታ ነበር የነበረው አዎ የመጀመሪያ ስዕልሽ የሳልሽ የማነሰል የቅዱስ ጊዮርጊስን መጀመሪያ ሞክሬዋለሁ ባዶዋ ጋር አንድ ላይ አያይዤ ከዛ በኋላ የፍቁረ ጊዜ ዮሐንስን ሰርቻለሁ ከቅዱስ ጊዮርጊስ በኋላ አሁን እንግዲህ እጅግ በጣም የሚያማምሩ በጣም የሚደንቁ ስዕላትን እየሳልሽ ነው እነዚህን ስዕላት ስለሽ መጀመሪያ የሳልሽውን ስዕልሽን ስታይ የሚሰማሽ ስሜት ምን ይመስላል ስጥኝና ላስተካክለው ምናምንላ ያስብላል ለውጥሽን ታይበታለሽ ጥሩ ነው ማየቱ ግን ያው ብዙዎቻችን የመጀመሪያችንን አንወደውም ነገር ግን ያ ነው መሰረታችን መልካም እንደው አሁን ስዕላቶችሽ በሙሉ አብዛኞቹ እንግዲህ እዚህ ፊት ለፊታችን ካለው ስዕል ውጪ የተወሰነ ፐርሰንት የተጠናቀቁ ይመስላል ግን ፊታቸው የሁሉም ስዕላት አልተጠናቀቀም ምንድነው ሚስጥሩ ፊታቸው ብቻ ሳይሆን አብዛኛው ነገር አላለቀም ሁሉም አላለቀም ነገር ግን ቀለም ይቀራል ከዚህ በኋላ አዎ በደንብ ልብሳቸው በደንብ ዲቴል ይሰራል የኔም መሰራበት ሁሉም ሰው የየራሱ የሆነ አሰራር ቴክኒኮች አሉት እኔም መሰራው ያው በዘይት ቀለም ነው የምጠቀመው ከዛ በተጨማሪ ከስር ግራውንድ ቀለም እንዳየሹ ከቀባሁት በኋላ ንድፍ ካወጣው በኋላ የመጀመሪያ እጅ ቀለሙን ራሱ በጥሬ ልጆች አሉ ተማሪዎች ይደፍኑልኛል እነሱም ካሌሉ እኔም ቢሆን ጥሬ ቀለሙ ይደፈናል ከዛ በኋላ ሁለተኛ እጅ ሶስተኛ እጅ ላይ ጥሬ ቀለም ይባላል አሁን ለምሳሌ አረንጓዴ ከሆነ ጥቁረት ንጻት ሳይኖረው ራሱ አረንጓዴው ብቻ ሰማያዊ ከሆነ ሰማያዊው ብቻ ይደፈንና ከዛ እሱ ላይ ነው ዲቴል በደንብ ጥፋቱ ምን ሁለተኛ እጅ ቀለም እየተደራረበ በሚመጣ ቁጥር ስዕሉ ዘቆይታ አይኖረዋል በደንብ እየቆየ ሲመጣ የመገርጣት ነገር አይኖረው ስለዚህ ቀለም በደንብ ደራርቤ ነው መሰራበት የሚያዩ ቤተክርስቲያን ስዕል ሲሆን ለክፍለ ዘመን አይደል መንሰራው ለሁን አይደለም ያው እንደ እግዚአብሔር ፍቃድ ቢሆንም ግን ትውልድ ተሻጋሪ እንዲሆን ነው ስለዚህ ቀለም ይደራረባል እንደዛ ነው ከሁሉም ነገር ካለቀ በኋላ ፊት መጨረሻ ላይ ነው መሰራው ለምንድነው ፊት ይዛል የመጀመሪያ ነገር ከእንደ ልብሳቸውም አይደለም ፊታቸው በደንብ ዲቴል መሰራት አለበት ከዛ ደግሞ ፊት ከተሰራ ሌላ ነገር አያሰራም አይንሽም ወደፊታቸው ነው የሚሄደውና ሌላውን ነገር ብዙም ሳትሰሪ ልትተየውም ትችያለሽ ልትዘነጊው ትችያለሽ አዎ የማለቅ ስሜት አለው ተመስጦ ነው አዎ ፊታቸውን ከሳልሽ በኋላ ሌላውን እንዳታይ የምታደርጊ ፊታቸው ስለሚስብ በመመሰጥ ነው ወይስ ደግሞ አዎ በቃ ፊታቸው ሌላ ነገር ሳትሰሪ ወደፊታቸው ነው አይንሽም የሚወስድሽኝ እና ፊት አይን መጨረሻ ላይ ሁሉ ነገር ካለቀ በኋላ መጨረሻ ላይ ነው የሚሰራው ልክ ፊት ሲሰራ ያልቃል ስዕሉ ማለት ነው ከዛ ይባረካል ወደ አገልግሎት ይውላል ምስሉ ነው ለማርትዬ በመጨረሻም እንግዲህ ምናልባት ወጣቶች ከአንቺ የሚማሩት ነገር ካለ ከጊዜ አጠቃቀምሽ ከውሳኔሽ እንዲሁም ደግሞ ተስፋ በቆረጥሽበት ውስጥ ሌላ አማራጮችን የማየት ብቃትሽን ይህ ሁሉ እንግዲህ ተመልካቾቻችን ብዙ ነገር ይማሩበታል ብለን ተስፋ እናደርጋለን
በተጨማሪ ግን ለወጣቶች ማስተላለፍ የምትፈልግ በተለይም ደግሞ በማህበራዊ ቅዱሳን ቴሌቪዥን ዘወትር ቅዳሜ ምሽት ሰዓት ላይ የሚተላልፈውን የወጣቶች ገጽ መርሃ ግብራችን ለሚመለከቱ ወጣቶች ይጠቅማቸዋል ብለሽ የምታስቢ መልዕክት አስተላልፊላቸው። ያው አሁን ጊዜው ትንሽ ከበድ ብሏል፣ ሁሉ ነገር ቀላል ነው እና ማለት ወደምትፈልጊው ነው የምትመሪ ህይወትሽን። ሶሻል ሚዲያውን ብዙ ነገሮችን ማግኘት ግልጽ ነው እና አንድ ነገር ላይ ብቻ ራሳችንን አንገድብ፣ መክሊታችንን እንፈልግ በደንብ። የተሰጠን ነገር ምንድን ነው? እኔ ያለኝ ነገር ምንድን ነው? ባለን ነገር ሁሉም ሰው በተሰጠው መክሊት አይደል የሚጠየቅበት? ስለዚህ ሁላችንም የተሰጠንም መክሊታችንን መፈለግ፣ በዛ ላይ ደግሞ በደንብ ጠንክሮ መስራት። ይህንን ነው ማስተላለፍ። ማርቲዬ እጅግ በጣም አድርጌ ነው የማመሰግነው ስለሰጠሽኝ ጊዜ ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ክብር ያድርግልኝ። አሜን። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። ስላሴ መታመኛዬ